እንግዲህ በመከተል ደግሞ እናየው የኮትሊን ክላስ ይሆናል። እንግዲህ ኮትሊን ላይ እንደማንኛውም ኦብጀክት ኦሪየንትድ ፕሮግራሚንግ ላንጉጅ ኮትሊንም ላይ የራሳችን ኦብጀክት ወይም ክላስ ክሬት አርገን የራሳችን ኦብጀክት ክሬት ማድረግ እንችላለን። ይህ ማለት የራሳችን ቢሄቪየር መፍጠር እንችላለን ማለት ነው። እና እንደ ጃቫ ያው ክላስ ኪን ይጠቀማል፣ ግን ከጃቫ የክላስን አጠቃቀም ከጃቫ ፕሮግራሚንግ ላንጉጅ ትንሽ ለየት ያለ ነው። ኮትሊን ላይ ክላስ ምንድን ነው ለሚለው ያው እንግዲህ ክላስ በቀላሉ ለመረዳት ያው የኦብጀክት ብሉፕሪንት ነው። ጥሩ ምሳሌ የሚሆነ ለምሳሌ ቤት መስራት ብንፈልግ መጀመሪያ ወረቀት ላይ ፕላን እናደርጋለን። ያንን ፕላን ተጠቅመን ያንን ቤት እንሰራዋለን። የሰራነው ቤት ኦብጀክት ይሆናል እና በዛ ፕላን ከአንድ በላይ ቤቶች፣ ተመሳሳይ ቤቶች መስራት እንችላለን ማለት ነው። እና ክላስ ወረቀት ላይ የምንጽፈው ነገር ነው። ክላሱን ደግሞ ኦብጀክት ክሬት ስናደርገው ያው የምንሰራው ቤት ነው ማለት ነው። እንግዲህ ኮትሊን ላይ ክላስ ክሬት ለማድረግ መጀመሪያ ያው አዲስ ፋይል ክሬት አደርጋለሁ። እዚህ ጋር ቪዥዋል ስቱዲዮ ኮድ ላይ መጣና ኒው ፋይል የምትለዋን ክሊክ አድርጌ ለምሳሌ አንድ ጥሩ ኤግዛምፕል ኮመን የሆነ ሁል ጊዜ ክላስን ለመረዳት የሚጠቅመን የሬክታንግል የሼፕ ኤግዛምፕል ነው። ስለዚህ ሬክታንግል ብዬ ክሬት አድርጋለሁ። ከዛ ኤክስቴንሽኑ ኬቲ ነው እና ክላስ ልና ሬክታንግል ልና ክላስ ክሬት አድርጋለሁ። አሁን ክላስ ክሬት አድርጌያለሁ፣ ግን ይሄ ክላስ ባዶ ነው። ምንም ፕሮፐርቲ የለውም፣ ምንም ቢሄቪየር የለውም። እንግዲህ እንደምናውቀው ጃቫ ላይ ክላስ ኮንስትራክተር ይፈልጋል እና ኮትሊን ላይ ትንሽ ለየት የሚያደርገው ኮንስትራክተር ክሬት ለማድረግ ኮንስትራክተሩ ከክላሱ ስም ቀጥሎ ነው የሚፈጠረው። ብራኬት ከፍተን እዚህ ላይ ነው ኮንስትራክተሩን ክሬት የምናደርገው እና ጃቫ ላይ ያው እንዳየ ነው ፕሮፐርቲዎቹን ወይም ፊልዶችን የምንጽፈው ከብራኬቱ ውስጥ ነው። ግን ኮትሊን ላይ እዚህ ኮንስትራክተር ውስጥ መፍጠር እንችላለን። ቫል ብዬ ለምሳሌ ሬክታንግል አንደኛው ሳይድ ኤክስ ይሁን ዊድዝ እንበለው እና ደብል ታይፑ ነው። ከዛ በኋላ ቫል ብዬ ሀይቱን ደግሞ ይህም ደብል ይሁን እና እንደምናየው ሁለት ፊልዶች አሉት። እነዚህ ፕሮፐርቲዎች ናቸው። እነዚህ ፕሮፐርቲዎች እንግዲህ ተጠቃሚ የሚሰጠን ዋጋ ነው የሬክታንግላችን ዊድዝ እና ሀይት ነው። ለምሳሌ እነዚህን ፕሮፐርቲዎች ልክ ኦብጀክቱን ክሬት ሳደርገው ፕሪንት ማድረግ ብፈልግ እንግዲህ እንደምናውቀው ኮንስትራክተር ኦብጀክቱን ክሬት ስናደርገው የሚጠራ የክላስ ሜተድ ነው። ስለዚህ ያ ኮንስትራክተር ውስጥ አንዳንዴ ኮድ እንጨምራለን። እንግዲህ እዚህ ጋር እንደምናየው ኮንስትራክተሩ እዚህ ጋር ዲፋይን ከተደረገ ኮድ መጨመር ብፈልጌ ነው ማድረገው የሚለውን እኔ ኮትሊን ላይ ለዛ መፍትሄው ኢኒት የሚለውን ፋንክሽን መጠቀም ነው እና ብራኬትን ከፍትና እዚህ ውስጥ ለምሳሌ ፕሪንት ልና ፕሪንት ኤልን ብለን የፕሮፐርቲያችን ዋጋቸው ምንድን ነው ዊድዝ ልበልና ኢንተርፖሌት ላድርገው ዊድዝ እና ደግሞ ሀይት ልበልና ኢንተርፖሌት እናድርገው ሀይት። ከዛ እዚህ ጋር ኤልን መሆን አለበት። ከዛ በኋላ ኢንሴቭ አድርገን አሁን ኦብጀክት ክሬት ማድረግ እንችላለን። ኦብጀክቱን ክሬት ለማድረግ ያው ሜን ኬቲ ፋይል ላይ ኒድና ሜን ክላስ ውስጥ የሬክታንግል ኦብጀክት ክሬት ማድረግ እችላለሁ። እንግዲህ ሬክታንግል ክላስን አክሰስ ማድረግ እችላለሁ፣ ምክንያቱም አንድ ፓኬጅ አንድ ፎልደር ውስጥ ነው ያሉት። ስለዚህ ሬክታንግል ልና እዚህ ጋር ዊድዙን 4.0 ሀይቱን ደግሞ 5.0 እናርግና ቫል ብለን ሬክታንግል ዋን እንበለው እና እንደምናየው አሁን የሬክታንግል ኦብጀክት ክሬት አድርገናል ማለት ነው። እና ይህንን ራን ባረገው ዩኒት ፋንክሽን ይጠራና አንሶልቭ ሬፈረንስ ይለናል። እንግዲህ ሬክታንግል የት እንደሆነ ማወቅ አልተቻለም። እንግዲህ ኮምፓይል ስናደርገው የሬክታንግል ክላስ ችግር ፈጥሯል እና ቆይ ይህንን ክሊር እናደርገው እና ተርሚናል ላይ ሄደን የሬክታንግል ክላስን እና ሜን ጃርን ድሊት እናርጋቸው። ከዛ እዚህ ራሳችን ኮምፓይል እናደርገው ኮትሊን ብለን ሲ ከዛ በኋላ ሜን ኬቲን እና ሬክታንግል ኬቲን እንሰጠዋለን። ከዛ በኋላ ኢንክሉድ ራን ታይም ብለን ስም እንስጠው ሜን ዳጃር እንበለው እና ኢንተር እናርግ። ዲን እዚህ ጋር ረስቻለሁ ዲ ፍላግን እና ያው ኮምፓይል አድርጓል። ክሊር እናርግና ጃቫ ዳሽ ጃር ብለን ሜን ዳጃርን እንጥራ። እንደምናየው ያው ኮንስትራክተሩ ፕሪንት አድርጓል ሜሴጁ እንዳየ ነው። እዚህ ጋር እንግዲህ ያው ኦብጀክት ክሬት አድርገንለታል እና እዚህ ፕሪንት አድርጎልናል እና አይ ቲንክ ከአሁን በኋላ ራንን ብንጠቀም ይህንን ሴቭ አድርገ ነው ደጋግመን እንደዚህ ኮምፓይል ማድረግ አለብን፣ ምክንያቱም ራን የጃቫን የሬክታንግል ክላስን ሊያጠቃልል አልቻለም። እስቲ ራንን አድርገውና ከእንደገና ኒ ያ እንግዲህ እንደምናየው እዚህ ጋር ሜን ኬቲን ብቻ ነው ያጠቃለለ። ስለዚህ አይሰራም፣ ሁል ጊዜ ማኑዋሊ ኮምፓይል ማድረግ አለብን።
እና ለማንኛውም ያው እንግዲህ ክላስ በዚህ መልክ ነው ክሬት እናደርገው ኮንስትራክተሩ ሲጠራ የሆነ ኮድ መጨመር ከፈለግን ኢንት የሚለውን ኪወርድ ተጠቅመን እዛ ውስጥ ነው የምንጨምረው እና የመጀመሪያ ኮንስትራክተራችን ከሆነና ሁለት ፓራሜትር የሚወስድ ከሆነ ያው እንግዲህ ከክላሱ ስም ቀጥለን ነው የምናደርገው እንዲሁም በተጨማሪ የራሳችንን ሜተድ እዚህ ክላስ ውስጥ መጨመር እንችላለን ይህ ማለት እዚህ ጋር መጥቼ ለምሳሌ ፋን ብዬ የሬክታንግል ኤሪያ መፈለግ ማውጣት ብችል ብፈልግ ይህንን ፋንክሽን ክሬት አድርግና ያው እዚህ ውስጥ ሪተርን ማድረገው ኤ ታይምስ ዊድዝ ታይምስ ሀይትን ይሆናል እና ሪተርን ታይፑን ዲፋይን ማድረግ አለብን ኢንት ብለን ኦ ደብል ነው ከዛ ሴቭ እናድርግና ሜን ክላሳችን ላይ መተን እንግዲህ የሬክታንግል ኦብጀክት ክሬት አድርገናል ዋጋውን ፕሪንት ኤሌን ብለን ሬክት እንልና ዳት ኤሪያን እንሰጠዋለን ከዛ ይህን ሴቭ አድርገን ከእንደገና ኮምፓይል ማድረግ አለብን ከዛ በጃቫ እንደምናየው ሀያ ይለናል እዚህ ጋር በዚህ መልክ ያው ሜተድም ክሬት ማድረግ እንችላለን እንዲሁም ከፈለግን ያው ሁለተኛ ኮንስትራክተር ክሬት ማድረግ እንችላለን ይህ ማለት ለምሳሌ ሬክታንግላችን እዚህ በሁሉም ሳይድ አንድ አይነት ሳይዝ ካለው አንድ ኮንስትራክተር መጠቀም እንችላለን ኮንስትራክተር ብለን ያውም ይሄ ሁለተኛ ኮንስትራክተር ነው ስለዚህ እዚህ ውስጥ ዊድዝ እንልና ያው ደብል ነው በዚህ መልክ እንሰጠዋለን ግን የመጀመሪያውን ኮንስትራክተር ኢንሻላይዝ ማድረግ አለብን ይህን ለማድረግ ኮለን እናደርግና ዲስ ብለን ዊድዝ እናሁንም ዊድዝ እንላለን ምክንያቱም የመጀመሪያው ኮንስትራክተር ሁለት ፓራሜትር ነው የሚወስደው በዚህ መልክ ይህን ኮንስትራክተር ክሬት ካረግን በኋላ ያው ሜን ኬቲ ላይ ተመልሰን ለምሳሌ ሌላ ሬክታንግል ክሬት አደርጋለሁ እንበል ቫለል እና ሬክት ቱ እንበለው ከዛ ሬክታንግል ብለን ያው አንደኛውን የመጀመሪያውን ኮንስትራክተር እንጠራለን ኢንተርናል ኮንስትራክተር ከዛ ዝም ብለን አራት ቁጥርን ብንሰጠው ደብል መሆን አለበት ለምሳሌ 4.5 እንበል በዚህ መልክ ይህን ሰጠናል እና እዚህ ከስር መጥቼ ያው ፕሪንት ኤልን ብዬ ሬክት ዳት ኤሪያ ብል 4.5 ሲባዛ 4.5 አድርጎ ይሰጠኛል ማለት ነው ራን እናርገውና እኔ መጀመሪያ ሴቭ እናርገው እና ይሄኛው ራን ስለማይሰራ እዚህ ጋር ክሊር እናርግና ኮምፓይል እናርገው ከዛ በኋላ እንደምናየው ስሙን ልክ አላረኩም ስለዚህ ኢሬክት ቱ ነው መሆን ያለበት ኮምፓይል እናርገውንም ከዛ ራን እናርገው እንደምናየው 4.25 ይለናል እና በዚህ መልክ ያው አዲሽናል ወይም ተደጋጋሚ የተለያየ ፓራሜትር የሚወስድ ኮንስትራክተርም ለክላስ ክሬት ማድረግ እንችላለን እንግዲህ ክላስ ላይ እንዳየነው ጃቫ ኦብጀክት ኦሪየንትድ ፕሮግራሚንግ ላይ አስተውለን ከሆነ ያው የጌተር እና የሴተር ሜቶዶቹ ለጊዜ ክሬት ማድረግ አለብን ኮትሊን ላይ ግን ይሄ አስፈላጊ አይደለም ዝም ብለን ብቻ ያው እዚህ መተን ለምሳሌ ዊድዙን አክሰስ ማድረግ ብፈልግ ሬክት ብዬ ዊድዝ ማለት ብቻ ነው ይህ ምንድነው ሁልጊዜ ኮትሊን ላይ የሆነ ፊልድ ወይም ፕሮፐርቲ ዲፋይን ስናደርግ ኮንስትራክተሩ አብሮ የጌተር እና የሴተር ሜተድ ክሬት ያደርግልና ስለዚህ ዋጋቸውን ዝም ብለን ያው ማግኘት እንችላለን ለምሳሌ ይህንን ኮምፓይል እናርገውና ራን እናርገው እንደምናየው አራት ይለናል ይህ ምንድን ነው ይህን ሴቭ አድርገ ነው እዚህ ጋር ለምሳሌ ያው የጌተር እና የሴተር ፊልዳችንን እንዴት ማየት እንደምንችል ማወቅ ከፈለግን እና የጌተር እና የሴተር ፕሮፐርቲ አጀስት ማድረግ ከፈለግን ለምሳሌ እዚህ ጋ አዲስ ክላስ ክሬት እናርግ ሰርክል እንበለው ዳኬቲ ከዛ በኋላ ክላስ ብዬ ሰርክል ብዬ ኮንስትራክተሩን እዚህ ጋ ክሬት አላደርገው ምክንያቱም ጌተርና ሴተር እንዲኖረው ወይም የጌተርና የሴተር ቫሊዩን እዚህ ውስጥ መቀየር ፈልጋለሁ ስለዚህ ፕሮፐርቲው ቫር ብለን መቀየር ስላለብን ስሙን ራዲየስ እንበለው እና ደብል ነው ከዛ በኋላ ኢኒት ብለን ሜቢ ኢኒት ውስጥ ራዲየስን ዜሮ እናርገው ግን ጌት ስናደርግ ጌት የሚል ጌተር ፋንክሽን እንሰጠዋለን ሪተርን የሚያደርገው ራዲየሱን ነው ግን ሪተርን ሲያደርግ መጀመሪያ ቼክ እንዲያደርግ እንፈልጋለን ለምሳሌ ኤፍ ራዲየሱ ለዛን ዋን ከሆነ ሪተርን የምናደርገው ዋን ፖይንቶ ይሁን አለበለዚያ ግን ሪተርን ሳይሆን ፊልድን ነው የምንጠቀመው እንግዲህ ይሄ ራዲየስ ጌት ሜተድ ውስጥ አክሰስ የሚደረገው ፊልድ በሚል ኪወርድ ነው ከዛ በኋላ 1.0 እናደርገዋለን ይሄ ብራኬት ውስጥ መሆን አለበት አለበለዚያ
ሪተርን የምናደርገው ቫሊ ያው ሪተርን ብለን ፊልድ ይሆናል። እና ይሄ ምንድነው የሚለን get method እንጠራ ራዲየሱን ለማግኘት መጀመሪያ ራዲየሱን ቼክ እናደርጋለን። ከአንድ በታች ከሆነ የራዲየሱን ዋጋ ወደ አንድ እንቀይረውና ሪተርን እናደርጋለን። አለበለዚያ ግን ያለውን ዋጋ ምክንያቱም ከአንድ በላይ ከሆነ ያለውን ዋጋ ዝም ብለን ሪተርን እናደርጋለን ማለት ነው። እንዲሁም ካጠገቡ set ማድረግ እንችላለን። ቫልዩን ሰጠዋለን የምንፈልገውን ቫልዩ set ማድረግ ከፈለግን ከዛ በኋላ ይህንን ፊልድ ኢኳልስ ብለን ቫልዩ እንላለን። እና ጌተርና ሴተር ለየት የሚሉ ከሆነ በዚህ መልክ ነው ክሬት የምናደርገው ኮትሊን ላይ። እና እንደምናየው እንግዲህ ኢንት ውስጥ ኢኒሻላይዝ ማድረግ ስለማንችል እዚሁ ዝም ብለን ብቻ ኢኳል ብለን 0.0 ማለት እንችላለን። እና ለአሁን ይህን እናንሳው። ከዛ ኮንስትራክተር ክሬት ላርግ ሰከንዳሪ ኮንስትራክተር ይሁን ኮንስትራክተር ብዬ ይህን ኮንስትራክተር ክሬት ማድረግ አያስፈልግን። ምክንያቱም ኮንስትራክተር ክሬት ካደረግን የሆነ ነገር ኢኒሻላይዝ ማድረግ አለብን። ካላደረግን ግን ዲፎልት ኮንስትራክተር ስለሚወስድ እንደዚህ ተወው። ና አሁን ሜን ኮትሊን ላይ ሄደን እዚ ጋ የሰርክል ኦብጀክት ክሬት እናርግ። ከዛ ቫር ብለን ሰርክል እንበለው ና ሳይን እናርገው። ከዛ ይህንን ሰርክል ፕሪንት ኤልን ብለን ሰርክል እንልና ራዲየሱን ማወቅ እንፈልጋለን። ልክ ራዲየሱን በዚህ መልክ ስንጠራው የሚጠራው ይሄ ራዲየስ ሳይሆን ይሄ ጌት ሜተድ የሚጠራው። ይህን ጌት ሜተድ ከጠራ ነው በኋላ ሴቭ አድርገን ኮምፓይል ብናደርገው ሰርክል ሬፈረንስ የለውም ይለናል። ምክንያቱም እዚህ ጋር ሬፈረንስ አልሰጠንም። ሰርክል ብለን ኬቲ እንበል። ከዛ በኋላ ዳሽ ብለን ኢንክሉድ ዳሽ ራን ታይም ከዛ ዲ ብለን ሜን ዳጃር እንበል። ከዛ ኮምፓይል እናደርገው። እንደምናየው ኮምፓይል አድርጓል። ራን ስናደርገው ትንሽ ችግር ተፈጥሯል። እናም ችግሩ ምንድን ነው? እዚህ ራዲየስ ነው ያልኩት። ይህን ፊልድ ማድረግ አለብን። ፊልዱ ነው ቼክ የሚያደርገው። ፊልዱ እንግዲህ ሬፈረንስ የሚያደርገው ሁልጊዜ እንዳለው ራዲየስ ነው። ስለዚህ በዚህ መልክ ቼክ አረግን በኋላ ለዛን አንድ ከሆነ ከዚህ ከአንድ በታች ከሆነ ያው አንድ እናደርገዋለን ዋጋውን፣ አለበለዚያ ያለውን ዋጋ እንመልሳለን። ኮምፓይል እናደርገው እና ራን ስናደርገው እንደምናየው እዚህ ጋር አንድ ይለናል። እዚህ ጋር እንደጠራ ነው ማለት ነው። እንዲሁም ከፈለግን የሴተር ፊልዱን በሶስት ማባዛት እንችላለን። ከዛ ወደ ሜን እንሂድና ሰርክል ብለን ራዲየሱን እዚህ ሴት እናደርገው። መጀመሪያ ሰርክል እንልና ዳት ብለን ራዲየስ እንልና አሳይን የምናደርገው ለምሳሌ ስድስትን አሳይን እናደርገው። ስድስት ደብል አይደለም። ከዛ በኋላ ኮምፓይል እናደርገው። እንግዲህ ሪተርን የሚያደርግልን ስድስትን አይሆንም፣ ምክንያቱም እዚህ ጋር እንደምናየው ስድስትን ከሰጠነው በሶስት ያባዛውና ከዛ በኋላ ሪተርን ያደርገዋል። እና ራን ባደረገው ስድስት ጊዜ ሶስት ነው የሚሰጠን፣ እንደምናየው 18 ይለናል። እና ያው ይህ እንግዲህ ያው ሴተርና ጌተርን አጀስት ማድረግ ከፈለግን በዚህ መልክ ነው የምንጠቀመው። አለበለዚያ ግን ዝም ብለን በባዶ ትተነው ያው ዳት ብለን በዚህ መልክ ፊልዶቹን አክሰስ ማድረግ እንችላለን። ቀጥታ ፊልዶቹን አይሰጠንም ወይም ፊልዶቹን ሪተርን አያደርግም። ኮትሊን በውስጥ ክሬት የሚያደርገውን ጌተርና ሴተር ሜተድ ነው የሚጠራልን ማለት ነው። እና ይህ ቤዚክ የክላስ አጠቃቀም ኮትሊን ላይ ይሆናል።